አጋጣሚ ቤተክርስቲያን ለማሳነጽ በተቋቋመ ኮሚቴ ከዛ ቀደም ብሎ ለንክስ ወደ ደብረ ብርሃን አካባቢ በሄዱ ጊዜ ባዩት የአካባቢው ነዋሪ ችግርና ድህነት ዙሪያ እንዲሰሩ አድርጓቸዋል። አድህኖ የተቀናጀ የገጠር ልማት ማህበር መስርተውም በአካባቢው መልሶ ማልማትና ጥበቃ በሴቶችና ወጣቶች ዙሪያ በትምህርት ቤት ግንባታና በሌሎች መስኮች በርካታ ስራዎችን በመስራት ላይ ይገኛሉ። የዛሬ የአሪያ ሰብ ሁይስ ሁንግዳችን ዶክተር ፍሳሃይ ለመስቀል የተወለድኩት ሀረር ክፍለ ሀገር ሂርና የሚባል ወረዳ ሂርና ከተማ ውስጥ ነው የተወለድኩት እና ለትምህርት እድሜ ሲደርስ እንደተለመደው ወደ አብነት ትምህርት ቤት ገብቼ ንባብ እስከ ዳዊት የቃል ትምህርት፣ ውዳሴ ማርያም፣ አንቀጸ ብርሃን፣ መልክ ማርያም፣ መልክ ኢየሱስ ነኝን ጨርሼ ወደ ዜማ ትምህርት መስተጋብእ የሚባል የዜማ ትምህርት እንደደረስኩ ለድቁና ክህነት ወስጄ በድቁና ለአንድ ሁለት ዓመት አገልግያለሁ። የሊቀ ዲያቆን ተራ ሲደርሰኝም በሊቀ ዲያቆንነት እያገለገልኩ እያለሁ እንደ አጋጣሚ በዛ ጊዜ ሂርና ከተማ የመንግስት ትምህርት ቤት ተከፈተ እና እዚያ ገባሁ። ግን የድቁና ስራዬን አልተውኩም ነበረ እና ትክክለትም እያገልገው ከዛ ማር ነበረ። የማታ ትምህርቱንም ቀጥዬ ነበረ። እንግዲህ የድቁናውን የፈረንጅ ትምህርት ቤት እና የማታ ትምህርት ይህን ሳደርግ ትንሽ ተጨናንቄ ነበር መሰለኝ። አስተማሪ አንድ ቀን ጠሩና ሁለት እግር አለኝ ብለህ በአንድ ጊዜ ወደ ዛፍ መውጣት አትችልም ወስናሉኝ። እኔ በዚህ በአዲሱ ትምህርት ቤት ወሰንኩኝ። በዛው ቀጠልኩ። ከአንድ ዓመት በኋላ ወደ የሚቀጥለው ክፍል እዚያ አልነበረም። አስቡ ተፈሪ የሚባል ቦታ ሄድኩ። እዚያ አንደኛ ደረጃ ትምህርቴን እዛ ጨረስኩ እና በዚያ ጊዜ ሁለተኛ ደረጃ ከስምንተኛ ነበረ የሚጀምረው። ሰባት ዓመት ከሰራ ስምንተኛን ሀረር ሁለተኛ ደረጃ ትምህርት ቤት ነው የተማርኩት። ሀረር ከአምስት ዓመት በኋላ ወደ አዲስ አበባ ዩኒቨርሲቲ ኮሌጅ ገባሁ እና እዚያ ትምህርቴን በባዮሎጂ አከናወንኩ። ሁለት ማስተርሶች አሉት። ዶክትሬቶን ደግሞ በፊሎሶፊ ነው የሰሩት። በፐብሊክ ሄልዝ ነው አንደኛ ማስተርሶ እና አሜሪካና ኖርዌይ ዩኒቨርሲቲዎች ነው የተማሩት። እስቲ ስለ ዩኒቨርሲቲዎቹ ዝና እና ስለ ትምህርቶቹ ቢነግሩን። ዩኒቨርሲቲ እንድንመርጥ መንግስት ስለፈቀደልን ከአሜሪካን ዩኒቨርሲቲዎች ውስጥ ኒውዮርክ ዩኒቨርሲቲ ወይም ኤንዋይዩ ይሉታል፣ ከኤንዋይዩ መርጬ እዚያ ሄድኩት። መጀመሪያ እዚያ ለባዮሎጂ ማስትሬት ነው እየሰራሁ ያለሁ። ወደ መጨረሻው ስደርስ የጎንደርን ኮሌጅ ካቋቋሙት አሜሪካኖች ውስጥ አንዱ መጥቶ አስተማሪ ያስፈልገናል፣ አንተ በጣም ትንፈልጋለና እባክህ እንደጨረስክናለን አለ። በሌላ በኩል ደግሞ አስተማሪ እኔን እየረዳህ ለፒኤችዲ መቀጠል ትችላለህ ብሎ ነበረ፣ ግን አገሬ ትፈልገኛለች እና ለዚያ ቅድሚያ መስጠት አለብኝ ብዬ እንደጨረስኩ ዲግሪን ሳልቀበል በቀጥታ ወደ ጎንደር ሄጄ እዚያ ማስተማር ጀመርኩ እና እዛ እያስተማርኩ የጎንደር ፕሮግራም ስለተለወጠ እና ወደ አዲስ አበባ ዩኒቨርሲቲ ስለተጠቃለለ እና ደግሞ ሀረር ደግሞ ሚሊተሪ የጦር አካደሚ እዛ የኬሚስትሪ አስተማሪ ጥረት አለብን ስላሉ ደግሞ ወደዚያ ተዛወርኩ። ይህ በሚደረግበት ጊዜ ከፕሬዚደንቱ ልጅ ካሳ ወልደማርያም ይባላሉ። እሳቸው መጥተው ነው ለምኖኝ እዛ እንድንሄድ ያደረጉት እና
ሜዱን ሄዳለሁ ግን ዋናው ፍላጎቴ አዲስ አበባ ዩኒቨርሲቲ ባዮሎጂ ማስተማር ነው ያቸው ስለነበር አንድ ሁለት ዓመት ነው ሶስት ዓመት ከሰራ በኋላ ወደ አዲስ አበባ ተዛወርኩና መጣሁ እዚያ እያስተማርኩ እያለሁ ለፒኤችዲ ጥናትና ምርምር ለማድረግ ኖርዌይ አጋጣሚ ስላገኘሁ ወደ ኖርዌይ ሄድኩ የአንድ ዓመት የጥናትና ምርምር ስልጠና ከወሰድኩ በኋላ ተመልሼ እዚህ እያስተማርኩ ጥናትና ምርምሩን በሀገራችን ማቴሪያል እየሰራሁ ቆየሁ ከዚያ በኋላ የሚያስፈልገኝን ማቴሪያል ካሰባሰብኩ በኋላ ወደ እንግሊዝ ሀገር ሄጄ ለንደን ሙዚየም ኦፍ ናቹራል ሂስትሪ የሚባል የተፈጥሮ መዘክር እዚያ ሄጄ የሚያስፈልገውን ጥናት የሚያስፈልገኝን ማቴሪያል አሰባሰብኩ። ከዚያ ወደ ኖርዌይ እንደገና ሄጄ የላቦራቶሪ ስራ ጨርሼ በፒኤችዲ ተመረቅኩ። እዚያ ተመልሼ እያስተማርኩ እያለሁ አዲስ አበባ ዩኒቨርሲቲ የዲፓርትመንቱ ኃላፊም ሆኜ እየሰራሁ በለውጡ ጊዜ ደርግ ለውጥ እንደመጣ ፓስተር ኢንስቲትዩት የሚባለው ቦታ ትፈለጋለህ ተብዬ እዛ እንደ ትእዛዝም ነው እንደ ጥያቄም ነው ልሂድ አልሂድ የሚለውን ሳመዛዝን ዩኒቨርሲቲ ያለው ለምርምር አላመቸም ነበር። ከውጪ ፈንድ እናፈላልጋለን፣ ፈንዱ ዩኒቨርሲቲ ይገባል። ያንን ፈንድ ለማስለቀቅ የነበረው ችግር ቀላል አልነበረ እና ስራውን ከመስራት ይልቅ የፈንድ አድሚኒስትሬሽን ትልቅ ችግር ነበረ እና የአስተማሪዎች አንዱ ትልቁ ችግር ያ ነበረ። ስለዚህ እዚያ ፓስተር ሄጄ ሁኔታዎችን ለምርምር አዋቂዎች ማመቻቸት ይሻላል በማለት ወሰንኩና ሄድኩ። እዛ ሲሄድ ደግሞ እንደጠበቅኩት አይደለም። በጣም የወረደ ድርጅት ነበር። ፒኤችዲ ያላቸው አንድም አልነበሩም፣ ማስተርም ያልነበረም ላብራቶሪ ቴክኒሽያኖች እና በዛ ጊዜ ደግሞ በአብዮቱ የወለዳቸው አንዳንድ ካድሬዎች ላብራቶሪ ቴክኒሽያን ነን እያሉ እና ሁኔታውን ሳየው ይሄ በብሔር ደረጃ የሚታይ ትልቅ ላቦራቶሪ ነው እና እውነታው መሻሻል አለበት በማለት ላቦራቶሪ ቴክኒሻኖቹን በአገር ደረጃ አወዳድረን በጣም ጥሩ ናቸው የሚባሉትን ብቻ መርጠን የቀሩት ወደ ሌላ ቦታ እንዲሄዱ አደረግን። ከዚያ ቀጥሎ ከዩኒቨርሲቲ በባዮሎጂ በኬሚስትሪ የተመረቁትን እያመጣሁ እዛ ሰቅሰቅኳቸው እና እነሱንም በጥናትና ምርምር ላይ እንዲሰማሩ አስፈላጊውን እርዳታ ከውጭም እያፈላለግን ከዚያ ራሳቸውንም እንዲያሻሽሉ በማድረግ እኔ እስከወጣ ድረስ 4-5 ፒኤችዲ ነበሩ። ከ10 በላይ ማስተሬት ነበር አላቸው እና ባዮሎጂስትንም በእነዚሁ ሰፊው ነበሩ እና እኔ ስወጣ ፓስተር ኢንስቲትዩት የሚባል የነበረው ወደ ሳንትራል ላቦራቶሪ የነበረ በኋላ የጤና ምርምር ኢንስቲትዩት ደረጃ ደርሶ ነበር። እዚህ ላይ ያለን ነው እንግዲህ ለውጥ መጣው። እዛ ትንሽ እንደሰራው ወደ ዩኒቨርሲቲ እንድመለስ አስፈቀድኩና ወደ ዩኒቨርሲቲ ተመለስኩ። ከ25 በላይ ፐብሊኬሽኖች ነው እስካሁን እንዳለሁት የሰማሁት እና በተጨማሪ ደግሞ 2 የአማርኛ የሳይንስ መጽሐፍትም አሉት። እስቲ ስለነዚህ ምንገሩን። ምን ላይ ያጠነጠኑ ናቸው አብዛኞቹ? እንግዲህ የዩኒቨርሲቲ አስተማሪ ቢያንስ 2 ነገር ይጠበቅበታል። አንደኛ ማስተማር፣ ሁለተኛ ጥናትና ምርምር። ጥናትና ምርምርን በተመለከተ እኔ ያተኮርኩት በአብዛኛው የበሽታ የሚያመጡ ተዋሲያን ላይ ነበረ። እንደ የቢልሃርዚያ በሽታ የሚያመጣ ላይ ነበረ። ሌላ ደግሞ
የፕሮቲን እጥረት ለመከላከል አሳ እርባታ ላይ በኩሬ አሳ ያደረጉ አሳ እርባታም ላይ አስራስቻለሁ። ጎጂ ልማዳዊ ድርጊቶችም ላይ እንዲሁ ጥናት አድርጌያለሁ። እነዚህ ጥናቶች በዓለም አቀፍ ሳይንቲፊክ ጀርናል ላይ እንዲታተሙ ተደርገዋል። ይህ እንግዲህ የጥናትና ምርምርን በተመለከተ ነው። በተጨማሪ ደግሞ ዩኒቨርሲቲ ገብቶ ለመማር እድል የሌላቸው አንዳንድ ይጠቅማሉ፣ ለህብረተሰቡ ይጠቅማሉ የሚገምታቸውን ጉዳዮች በመጽሔቶች በመጽሐፍም ለመጽሐፍ ሞክር ያለውኝ ከመጽሐፍ ውስጥ ለምሳሌ የዱር እንስሳት በተመለከተ ለመጀመሪያ ጊዜ በአማርኛ እንዲወጣ አድርጌያለሁ። ይህም የተደረገው ዋናው ዩኒቨርሲቲ ያለው በዱር እንስሳት ጥበቃ ላይ የተቋቋመ አንድ መስሪያ ቤት አለ፣ የዱር እንስሳት ጥበቃ ዋና መስሪያ ቤት አለ። ለዚያ ቦርድ አባል ነበርኩ እና እዚያ ቦርድ ላይ ብዙ ጊዜ የምናገረው ህብረተሰቡ እንስሳቱን ለመጠበቅ እንዲተባበር ማድረግ ጉዳይ ነበረ እና ህብረተሰቡ ስለ ዱር እንስሳት ጥበቃ ላይ አስተዋጽኦ ለማድረግ ስለ ዱር እንስሳት ጥበቃ እውቀት ያስፈልገዋል፣ መማር አለበት፣ ትንሽ ክህሎት መሻሻል አለበት በሚል በአማርኛ ልጽፍ ብዬ ነበር የተነሳሁት እና በአማርኛ እንደዚሁ እሱን ልጽፍ ችያለሁ። ሌላው በዋናው ትምህርቴ የባህሪ አውራስ ነበረ። እሱን በተመለከተ ደግሞ እንደዚሁ በአማርኛ ጽፌያለሁኝ። እነኝህ ግን ለመጀመሪያ ጊዜ በአማርኛ የሳይንስ ጽሁፎች በአማርኛ ሲጻፉ ለመጀመሪያ ጊዜ ነው። እንደውም አንዱ የቋንቋ ምሁር እንዳለው ለካ አማርኛችን እንደዚህ ያለው ረቂቅ ሀሳቦችን ለመግለጽ ይችላል ብሎ ስለነበረ እና ይህንን ለማድረግ ዋናው አሰብ የነበረው በየ2 ዓመቱ የ3 ዓመቱ አንዳንድ መጽሐፍ ለመጽሐፍ ነበር ያሰብኩት። ግን ቀላል ነገር አልነበረም። መጽሐፉ ቀላል ነገር አልነበረም። ከተጻፈም በኋላ ማሰራጨቱ እንደዚሁ ቀላል አልነበረም እና ይሄ ልቀጥልበት አልቻልኩም። ግን ምርምሩ ግን ወደ ፓስተር ኢንስቲትዩት በሚሄድበት ጊዜ እዚያም ሆኜ በተለይ በቢላርዚያ ላይ ምርምሩን ቀጥያለሁኝ። ስለ ባህሪ መወራረስ እስቲ ምንድን ነው ትንሽ ቢነግሩ። መጽሐፍ የባህሪ አወራረስ የሚለው በፈረንጅ ሄሬዲቲ ይሉታል ወይም የሰው መልክ ከእናት ከአባት እንዴት ነው የሚሄደው እና ባህሪ ያልኩት የሰውን መልካቸውንም አንዳንድ ባህሪያትን ጭምር አንድ ሰው ከዘር ወደ ዘር እንዴት ነው የሚተላለፈው የሚለውን ለሰፊው ሕዝብ ለማስረዳት የሚያስችል መጽሐፍ ነው። ከዛ በኋላ ከፓስተር በኋላ ምን መስራት ጀመሩ? ከፓስተር በኋላ እንዳልኩት ቅድም ትንሽ ወደ ዩኒቨርሲቲ ለጥቂት ጊዜ ተመልሼ ነበር። ወዲያው እድሜ ስለበቃ ሪዛይን ማለት ወደ ጡረታ እንድገለል ጠይቄ ተፈቅዶልኝ ወደ ጡረታ ወጣሁ። ጡረታ እንደወጣሁ ደግሞ የአሜሪካ ተራድኦ ጋር እንድሰራ እንደዚሁ አንዳንድ ሀሳብ ስለቀረበ እዚያ አመልክቼ እዛ 1-2 ዓመት በጤና እርዳታ ላይ ትንሽ ስራ ሰርቻለሁኝ። እሱን እንደጨረስኩ ደግሞ የጎጂ ልማዳዊ ድርጊቶች ማህበር አንድ ፕሮጀክት አግኝተው ስለነበረ ባከሱን ፕሮጀክት ምራለን ብለውኝ ጠርተውኝ ሄጄ እሱን 1-3 ዓመት እየሰራ ነው ያለው። አለርት የሚባለው የስጋ ደዌ በሽታ ሕክምና ቦታ ነፃ ውስጥ ያለ አንድ ምርምር ኢንስቲትዩት አለ። አህሬ የሚባል አርመር ሃንሰን ሪሰርች ኢንስቲትዩት ይባላል። እዚያም እንዳጋጣሚ ዳይሬክተሩ ችግር አጋጥሞት ጥሎ ሄዶ ነበረ። የስዊድሽ ነው፣ የስዊድሽ ተወላጅ ነው። በዛ ጊዜ ደግሞ እዛ ሄጄ
በፓስተር ማለኝ ልምድ ያን እንድመራ ጠይቀውኝ አን 3 አመት ደሞ እዛ ሰርቻለሁ። ተመልካቾቻችን በመከታተል ላይ የምትገኙት ሁይሶ አራሰ ፕሮግራም ነው። የዛሬ እንግዳይ ዶክተር ፍሳ ኃይለ መስቀል ናቸው። ከረፍት በኋላ ተመልሰን እንገናኛለን። አሁን ላይ አቋቁመው ለ13 አመት እየመሩት ስላለው አድህኖ የተቀናጀ የቀጠልማት ማህበር ስለሷ መሰረታዊ እንምጣ። ደብረ ብርሃን አካባቢ ነው በእውነት የሚንቀሳቀሰው። እስቲ መነሻው ምን ነበር? አዎ ዛው አሪት ባለ ኢንስቲትዩት እየሰራው ያለው ጓደኞቼ ወደ ገብርኤል ቤተክርስቲያን እንሂድ ለታሳስ ገብርኤል ብለው ጠይቀውኝ ከነሱ ጋር ሄድኩ። ደብረ ብርሃን አጠገብ ነው ወደ 25 ኪሎ ሜትር ምዕራብ ወርቅ ጉር የሚባል ቦታ ነው። እዛ ስንሄድ በጣም ትንሽ ቤተክርስቲያን ነች፣ ግን ህዝቡ በጣም ብዙ ህዝብ ነው የመጣው። ከአዲስ አበባ ያገረም ህዝብ አለ። እንደምንም አንግሰን ስንመለስ ከመመለሳችን በፊት ስለ ታሪኩ ሲነግሩን ያ ቤተክርስቲያን ሲያውት በጣም ትንሽ ነው፣ ግን ትልቅ ታሪክ ያለው ቤተክርስቲያን ነው። አጼ ዘርዓ ያዕቆብ በፊት ነው ተሰርቶ የነበረው እና በግራኝ አህመድ ወረራ ጊዜ ቤተክርስቲያኑ ተቃጥሎ ንዋየ ቅድሳቶች ሁሉ ተዘርፈው ታቦቱም ተሰዶ ሌላ ቦታ ነበረ። በኋላ ከጦርነቱ በኋላ የአካባቢው ሰዎች ታቦቱን መልሰው በአንድ ትንሽ ቤተክርስቲያን አሰርተው አስቀምጠውት ነበረ እና እንደዚህ አይነት ታሪካዊ ቤተክርስቲያን ቤተክርስቲያኑ ራሱ ህንፃውም በህንፃ መሰራት አለበት ብለን ከጓደኞቻችን ጋር ወሰንን እና ወዲያው አንድ ቤተክርስቲያን አሰሪ ኮሚቴ ተቋቋመ። ያንን ኮሚቴ እንድመራው ስለመረጡኝ ያንን በአንድ 3 ዓመት ውስጥ ጥሩ ገንዘብ አሰባስበን ህንፃ ቤተክርስቲያን አሰራን እና በ3 ዓመት ውስጥ ወደ 1 ሚሊዮን ብር የሚሆን አሰባስቦ ማስራት ቀላል ነገር አይደለም። ግን ጓደኞቼ በጣም አማኞች ናቸው፣ ትጋት አለ። ሁሉም በየበኩሉ ፍጫጫ ስለነበረ በጥሩ ቤተክርስቲያን በ3 ዓመት ውስጥ ሰራን እና ታቦቱ ገባ። ከዛ እንደተለመደው እንግዲህ ኮሚቴው መፍረስ ነበረበት። እኔ በዚህ ጊዜ መፍረስ የለበትም፣ ይህን ቤተክርስቲያን ሰርተናል፣ አሁን ደግሞ ለህብረተሰቡ አንድ ነገር ማድረግ አለብን። ብታዩ ያ ህብረተሰብ ኢትዮጵያ ውስጥ ያለ አይመስልሽም። በጣም በጣም ችግረኛ ህብረተሰብ ነው። እና ለምንድን ነው ይህ ህብረተሰብ እንደዚህ የተቸገረው ብለን ስናስብ የአካባቢው ራሱ አካባቢው ድማ እንትኑ አፈርና ውሃው ታጥቦ አልቋል። አፈሩ ለምነቱን አጥቷል እና ህዝቡ የሚፈልገውን የሚበቃውን ያህል አያመርትም። ስለዚህ ምን እናደርግ ይገባል ስንል የተፈጥሮ ጸጋው መመለስ አለበት፣ አፈሩና ውሃ መጠበቅ አለበት እና ይህን ለማድረግ ዛፍ እንትከል ብለን ጀመርን እና ራሳችን እየገዝብ እያዋጣን ችግኝ እየገዛን ከህብረተሰቡ ጋር ሆነን መትከል ጀመርን። በአመቱ ስንሄድ የተተከለ የለም። ምን የት ሄደ ስንል ከብት በልቶታል፣ ህዝቡ አልጠበቀውም። ለምን እንደዚህ ሆነ ብለን ስንጠይቅ ባለቤት ስለሌለው ነው። ባለቤት ከሌለው ጠባቂ የለውም እና እነኛ ትንሽ ችግኞች ደግሞ ወዲያው ይሞታሉ። ስለዚህ ባለቤት እንፈልግለት ብለን ስናስብ አንድ ነገር ትዝ አለኝ። እናት አባት የሌላቸውን ልጆች የሚያሳድጉ የጉዲፈቻ አሳዳጆች አሉ። ስለዚህ ባለቤት የሌለውን ዛፍ ባለቤት የምንስጠው የዛፍ ጉዲፈቻ የሚል አንድ የልማት ሀሳብ አቀረብ እና በዚያ ሀሳብ እኛ ትንሽ ገንዘብ እያዋጣን ለህብረተሰቡ እየሰጠን እንዲያሳድጉልን ስንሰራ ደህና ስራ መሆኑንም መጽለቅ ጀመረ። እንደ አጋጣሚ ሆኖ በዛ አካባቢ
የዓለም ባንክ የልማታዊ ሐሳብ አዲስ አዳዲስ ልማታዊ ሐሳብ ያላችሁ ለውድድር አቀረበ ብሎ ስለነበረ የዛፍ ጉድፈቻን ለውድድር አቀረብ ነው እና በውድድር አሸነፈን ስናሸንፍ የአይሪሽ ኤምባሲ $10,000 ሰጠን ይሄን ጉድፈቻ እንድናስፋፋ እና ይሄ እንግዲህ 10 ሺህ በኮሚቴ ለመስራት አይቻለም ስለዚህ መንግስታዊ ያልሆነ ድርጅት እናቋቁማለንና የተቀናጀ የገጠር ልማት ማህበር አቋቋመን የተቀናጀ ያለው በዛ ጊዜ የነበረን ሐሳብ ችግር ለማስወገድ መጀመሪያ የተፈጥሮ ሀብትን መንከባከብ ያስፈልጋል የህብረተሰቡ ክህሎት ማሻሻል ያስፈልጋል ጤናቸውንም ትምህርታቸውንም ማሻሻል ያስፈልጋል በሚል የተቀናጀ ስራ መሰራት አለበት ብለን የተቀናጀ ገጠር ልማት ማህበር አቋቋመ ያ የተቀናጀ ገጠር ልማት ማህበር የተቋቋመ ምክንያት ዋናው መነሻው ቤተክርስቲያኑ ነው ስለዚህ ቤተክርስቲያኑ ደግሞ በዛው ጊዜ አድህኖ ቅዱስ ገብርኤል ይባላል መሰረቱ ያ ስለሆነ አድህኖ የተቀናጀ ገጠር ልማት ማህበር አለ ነው በዚያ በተገኘው ገንዘብ ምንጭ አጎለበትን ምንጩ ነው ደግሞ ወደ ቤተክርስቲያኑ ስበን የቤተክርስቲያኑ ውሃ ይሰጣል በተጨማሪ ደግሞ የዛፍ ችግኞች ማጽደቅ ጀመር አካባቢውን መልሶ ድሮ እንደነበረው የተፈጥሮ ጸጋውን ለመመለስ ምን ያህል ጊዜ ወሰደ ጫካ ለማድረግ በፎቶም እንዳየሁት ሰው እንደነገረኝም ዛሬ ላይ ወደ ጫካነት እንደተለወጠ ሰምቻለሁ እንግዲህ የጀመርነው እዛ ወርቅ ጉር የምትባለው ጎጥ አካባቢ ነው እዚያ በቤተክርስቲያኑ አካባቢ ጫካ ሆነ ከዚያም ደግሞ የተፈጥሮ እጽዋት ደግሞ እንዲጠበቁ ለማድረግ የጥብቅ ቦታዎችን አዘጋጀን ይህን የሰራን ትምህርት ቤት አልነበረም ትምህርት ቤት ደግሞ ሊሰራ እርዳታ ከጃፓን ጠይቀን አንድ ጥሩ ትምህርት ቤት እዚያው አካባቢ ሰራን አሁን በኋላ ደግሞ እስከ አራተኛ ክፍል ነበረ አሁን ደግሞ እስከ ስድስተኛ ክፍል ድረስ ከኦስትሪያ የሚመጡ ጎብኚዎች አሉ እነሱ ደግሞ እስከ ስድስተኛ ክፍል ድረስ አድርሰውታል እና በዛፍ ተከላ ጀመርን እንጂ ቀስ በቀስ በህዝቡም ጥያቄ አስፈላጊ መሆኑን በማመንም ልዩ ልዩ ስራዎች መስራት ጀመርን እና የዛፍ ተከላው ለተፈጥሮ ጸጋውን ለመመለስም ረድቷል አፈርና ውሃ ጥበቃ ደግሞ የሚባልም ስራ እዛም ላይ ተሰርቷል ለህብረተሰቡ ውሃ በጣም ከባድ ችግር ስለነበረ ለህብረተሰቡ የምንጭ አጉልብተናል በተጨማሪ ደግሞ የዝናብ ውሃ እያቆርን ለጓሮ አትክልት እንዲሆን ለፍራፍሬ ዛፎችና ለአጣጣ ልዩ ልዩ አትክልቶች እንዲሆን ውሃ እንዲኖራቸው አድርገናል እና ይሄ እንግዲህ በአንድ አካባቢ ነው ከዚያ ቀጥለን ሌላ ቀበሌ ደግሞ እንደዚሁ ይህንኑ ስራ እየደገም በመሄድ አሁን 5-6 ቀበሌዎች ሸፍነናል እና ባለፉት 13 አመታት 6 ቀበሌዎች ላይ እንግዲህ ያፈርን ውሃ ጥበቃ ምንጭ በማጎልበት የዝናብ ውሃን እንዲያቆሩ በማድረግ ዛፍ በመትከል ትምህርት ቤት በመርዳት ይህን ሁሉ አድርገናል እና ይህ ልናደርግ የቻልነው ዋናው አንደኛ አብረውን ያሉት የኮሚቴ አባላት በቦርድ በኋላ የቦርድ አባላት ሆነው በእነሱ ትጋት እና ያልተቆጠበ ድጋፍ በተጨማሪ ደግሞ የራሴ ወንድሞቼ እና እህቶቼ ልጆቼም ጭምር ከውጭ ሀገር ሁሉ ገንዘብ እያሰባሰቡ ይልካሉ እና በተጨማሪ ደግሞ የእርዳታ የሚሰጡ ድርጅቶችም እያፈላለጉ ጥቅም ያለ ገንዘብ እንዲመጣ እያደረጉ ነው ሄድ ልናደርግ የቻልነው ይሄ አለቀ ማለት አይደለም አንዱ ቀበሌ ሲደርስ ሌላው ቀበሌ ላይ እያደረግን
ያለፉትን 13 አመታት ይሄናል ከተሰራ በኋላ አሁን ደግሞ ሌላ 5 አመት ቅድ አዘጋጅተን አውጥተናል። ሌሎች ያልተረሳቸውን ቀበሌዎች ለማዳረስ ፕሮጀክቶችን ሲቀርጽ ወስዶ ራሱ ሳይሆን ኢምፕሊመንት የሚያደርገው ከህዝቡም ይቀበላል ምን ይሰራላችሁ የሚለውን ነገርና አንድም ተሰራችሁ ምን ይመስላል ሰው ምን ያህል ያምናችኋል ማህበረሰቡ መጀመሪያ ጊዜ ቀላል አልነበረም። እዛ ገብቶ ለመስራት አያቁንም የከተማ ሰዎች ነን ብዙም እምነት የላቸውም በእኛ ላይ እና እኛ ራሳችን ሄደን አፈር ድንጋይ ምናምን ስናነሳ ቆሞ ያውላል እንጂ እነሱ አይሳተፉም ነበር አልገባቸውም። እና በኋላ የውጤቱን እያየው ሲሄዱ ነገሩ እየገባቸው ሲሄድ ከኛ ጋር መሳተፍ ጀመሩ። እንዲያውም ይሄ ይሰራልን እያሉ አብሮ ከኛ ጋር መስራት ጀመሩ። እና አዲስ ቀበሌ ይሄ የለማውን ቀበሌ ሲያዩ ጎረቤት ቀበሌዎች ይመጡና እባካችሁ እኛም ጋር ይሰራልን ሲሉ እሺ ምን እንስራ ብለን እንመካከራለን ከነሱ ጋር። የተሰሩላቸውን ስራዎችስ ወይ ግንባታዎችን ወይ አካባቢውን በተፈጥሮ ጥበቃ የተሰራውን ስራ ምን ያህል ይንከባከባሉ ህብረተሰቡ? ለምሳሌ ቦታ የተከለሉ ቦታዎችን እንስሳት እንዳይገቡ ያደርጋሉ? ይሄንን ስለሰማሁኝ ነው። ትልቁ ስጋታችን እሱ ነበር። ምክንያቱም ከዚህ ቀደም እንዳየነው ሌላ ቦታ እንዳየነው ፕሮጀክት ከተሰራ በኋላ ፕሮጀክቱ አልቆ ሰዎች ሲሄዱ ከብት ይሰማራበታል፣ ቧንቧ ይሰበራል እና ብዙ ልማት እየጠፋ ያ እንዳይሆን እኛ ጋር በጣም ጥንቃቄ ማድረግ ነበረብን። እናም ላደርገው አብረን ነው የምናቅደው ከህብረተሰቡ ጋራ ከመንግስት ጋር አብረን የምንሰራው። ውሃን በሚመለከት የውሃ ክፍል አለ በመንግስት በኩል። ትምህርትን በተመለከተ የትምህርትን ትምህርት አለ። ግብርናን በተመለከተ የግብርና ጽህፈት ቤት አለ። እና ፕሮጀክቱ ከማለቁ በፊት እነኚህ ተሳትፈው ራሳቸው ሄደው ይገመግማሉ። አሁን ያለበት ደረጃ ይሄ ነው እና ይሄ እንዳይናድ እንዳይበላሽ ምን መደረግ አለበት የሚለውን እዛ ውይይት እናደርጋለን። ሁሉም ኃላፊነት ይወስዳል። እንግዲህ እስካሁን እንዳየነው ህብረተሰቡም መንግስትም ኃላፊነት ወስደዋል። ግን ወስደዋል ብለን ደግሞ እኛን ተውም። ፕሮጀክቱ ቢያልቅም አልፎ አልፎ እየሄድ እናያለን። እስካሁን ድረስ ህብረተሰቡ ጥሩ እንክብካቤ እያደረገለት ነው ያለው። ሴቶችና ወጣቶች ዙሪያስ ምን አይነት ስራዎች ተሰርተዋል? አዎ፣ ይሄ ደግሞ እንደ ትልቁ አስተዋጽኦ ያደረግነው በዛ ላይ ነው። ቅድም እንዳልኩት አካባቢ ትምህርት ቤት አልነበረም። እስከ 6ኛ ክፍል ድረስ አንድ ትምህርት ቤት ከፍተናል። ትዝ የሚለኝ መጀመሪያው አመት ውስጥ የመጡ ተማሪዎች ትልልቅ ሴቶች ልጆች ነበሩ። ትልልቅ ሴቶች ልጆች ለምንድን ነው ይሄ የሆነው ብለን ስናስብ ሴቶቹ ልጆች ሩቅ ትምህርት ቤት ሄደው እንዲማሩ አይፈቀድላቸውም። ማለትም ትንሽ ልጆች ቢሆኑ ሴቶች ልጆች አንደኛ አቅሙም የላቸውም ሩቅ ቦታ ሄደው ለመማር እና ይደፈራሉ ደግሞ በመንገድ ላይ። ስለዚህ በዛ አካባቢ ብዙ ሴቶች አልተማሩም ነበር እና ትምህርት ቤት ሲከፈት እኛ ያዳደጉ ልጆች ነው የመጡት የነበረው። በኋላ ልክ ወደ አሁን እንደ ኖርማል ሁኔታ እየተመለሰ ነው ያለው። ትምህርት ቤቱን በተመለከተ በዚህ ይህን ብቻ አይደለም ማድረግ ነው። በሌሎች መንግስት ትምህርት ቤቶች የክፍል እጥረት ሲኖር ተጨማሪ ክፍል እናሰራላቸዋለን። ያረጁ ክፍሎች ሲኖሩ እነሱን እንዲታደሱ እናደርጋለን። መጽሐፍት ነኝ ውጭ አገር ያሉት ልጆቻችን ይልኩልናል መጽሐፍ፣ እሱን እንሰጣለን። ሌላ ትልቁ አስተዋጽኦ ከዚያ አካባቢ 8ኛ ክፍል ሲጨርሱ ወደ ደብረ ብርሃን መሄድ አለባቸው። ግን ደብረ ብርሃን ደግሞ ለመኖር ወይ ዘመድ ያስፈልጋል ወይ ገንዘብ ያስፈልጋል። እነኚህ ገንዘብም ዘመድም የሌላቸው ግን እዛው ይቀራሉ እና ጥሩ ጥሩ ጎዝ ጎዝ ተማሪዎች እንደዚህ ስለሚቀሩ አንድ ነገር እናድርግ ብለን
عند سيتوش خلتني درجة من مارو سيتوش نرجع عند برنامج وطن زي أن جلو جاكر لو زمانوج سباسبو عند أسر لجوج اللي مجمع رجزة نيا يمارو رأبي راجون كفلان يونيفورم راجون نعم يب أنا أقول لك أن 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 أنا أقول دفتر نا سكريبتو رصاص مجيا ياتو تايات ودا سبلا سولي جو چالو نسو ندمون دجو دكزي ودا ودا سبا نو سمان عيد نيونو دجوج نسفل غاچون دفتر نا رصاص برداتا يافرا لكن بيامتون سوتا چوالا همیشه کاتچن آهنم به مکتب تلاشیم تکنیت هویش هو آریاسا پروگرام نو یزار اینگری دکتر فسایل مسکن نچو کرفت به حالا تمیل سن مگنانیله. بعد جمعاری ل اکبابی چه گرتنی استی تو چم امتار رگوت لیل دگفای نرله. آو بتری بالی یل لچو بالی موت باچو ایبد سب حالا فی استی تو چ كثير جدا توس وأبزاج جدا نسونا جو لنسو نسونا درايتن يا فراس عجز بودن يتولى أسر هاي يونو يتسوى سو نسل كريسة تاجوال بتنش جزء تنستو أطراف يونو سرال المسراتين دكلو سلطان أسر تاجوال يرافع توم واجو هذا الجلو أسر سنتين مونة خمسة سنتين يهواتو توصل درجة لاسي درسو نيا تجمعري من نشا كابيتال نزو تجوالن نزي بوادرك شروع كك بربرين نزي يازاقا جو نروع چون بمتونو نيا دقفونا جوالوت نني تقر نياسي توج نو بتجمعري لمو قدم داكوت يزنا بوهاني ياقورو بقورا جو اتكلت فاتن دیا دیالامو به مادرک، اندیا کتول راسا چون مجبورلول میشه تو تردن. بچه به مادرک به گفه چون دیشاشو یادداشت کنن لعلانو، لعلو لنسوم لعلو چیم سرعت و تاتوچ، بنیب منب بکن. تو رو تمرتی یازگاجی میتونه چوالن. بذت کتاب رو بالام، با اگر بکل كافو كتول نادموش كافو زورا ساتشو يسور تبيشوت كافو نديا ندي سارو كتولو كزار كتشاشا لمولا يه هذا الزمن هاي كافو نديا دركو نديا دركو بدل رباطا تكمل عليه جبين نديا دركو نديا جيني ودر كنار يا منجد يا جد يسرا يتسرو مالو هذا نعم نني وشي علو ت ميدوشي يا ماتو سيو مانيو تاج كلاو سيدوس يا أيو تجرا جون سيتاني قاچو با مالسن تكو يمي ودان وينز على تين وينز مشاغر يا قاتن زو تغوتنال كرنتن ما قارص موكر زو حزب القبنال ابيت كن لي سمان اطان واكاچ وردو بلاو طيقواچو وداو بسدس تورست گذاشتم کاملاً، آن لگر متشم میجا، آن دلی سرتان لچون، متشم ماریدم مو، آه، اکثرا گوتا مواد آگوتا سلوهانه، لگری مامه چه دلم نه، لذا مامه چه دیون برد سوگری یاستو آبر، یکر بانگدم، دیسرا آدرگانال. ارسو دبرا بران به آگات آمی هیدانو یه حزب نوران دن نتونه یوتنا آهن ادهنو مسرت و مسراتی جمرتنا اندو مسراتو بالاگر هنو آهن کتمالی مینورسو اندزی یه آگات آرون نواری نوران دن نتون منیالی او قابل استوالو. ای تو یکی نو
እና መዝበዙን መታሰብ ያለበት ነገር ነው። እኛ እንደምናስበው አሁን ከተማው ውስጥ ያሉት ሰዎች መነሻቸው ባላገሩ ነው። ገጠር መነሻቸው እናት አባቶቻቸው እዚያ ነበሩ። በነበሩበት ጊዜ ለዛ አፈርና ውሃ መበላሸት አስተዋጽኦ አድርገዋል። በእኛ እምነት የእነሱ ተወላጆች ያን የተበላሸ የተፈጥሮ ጸጋ መልሶ የማቋቋም ኃላፊነት አለባቸው። የጉዛፍ ጉዲፈቻ ስንል የጉዲፈቻውን አስተዋጽኦ ማድረግ ያለባቸው የከተሜው የሚል እምነት ነው ያለን። አሁንም ከተሜው ኃላፊነት የሚሰማቸው ብዙ አሉ፣ ግን ይህንን የሚያስተባብራቸው ስለሌለ ነው እንጂ አስተዋጽኦ ማድረግ የሚፈልጉ አሉ። የእኛንም አስተዋጽኦ አያውቁትም እንጂ ቢያውቁት ኖሮ መጥተው ዋካቸውን እኛም እንግባ ይሉ ነበር። ግን እዚህ ላይ ድክመት አለብን እና እኛም አላሳወቅናቸው እንደዚህ አይነት እድል መኖሩን አያውቁትም እንጂ ቢያውቁት እንዳልሽው ከገጠር የወጣው ሕዝብ አሁን መልሶ የገጠርን የመርዳት ኃላፊነት አለበት እና ይሄ የሆነ እንደሆነ እዛው ገጠር እንኳን ራሱ መሄዱ መስራቱ ብቻ ሳይሆን መሄዱ ራሱ ትልቅ ልዩነት ያመጣል። ህብረተሰቡ እዛ ያለው ህብረተሰቡ የከተማው ሰው ሲመጣ ደስ ነው የሚለው፣ ማየት ይፈልጋል፣ መነጋገር ይፈልጋል፣ መወያየት ይፈልጋል። እና ምንም ስናደርግ እንኳን ብንጎበኘው ትልቅ ለውጥ ያመጣል። የተቸገረ ህዝብ እያለ በድሎት መኖር ለህሊናም ይከብዳል፣ አይገባም። ህዝብ እየተራበ ኢትዮጵያዊ ነኝ ብሎ መኩራት አይቻልም። የተራበ ህዝብ ወገን እና አገር ወዳለሁ ካለ ህዝብን መውደድ ይኖርበታል። ህዝቡን ከወደደ ደግሞ ሲጎዳም ማገዝ ያስፈልጋል። እኛ ከተማ ስቁጭ ብለን ባላገር ምን ያህል አገር ቤት ውስጥ ምን ያህል ችግር እንዳለ አናውቀውም እና አንዳንድ ጊዜ ወጣ እያሉ ማየትም ይገባል እና ለአገር ፍቅር ማለት ለህዝብ ፍቅር ማለት ነው እና የህዝባችንን ሲጎዳ እያየን መተኛት አንችልም። ሁላችንም የተቻለን ያህል አስተዋጽኦ ማድረግ ይገባል ብዬ ነው የምገምተው። በመጨረሻ ያላነሳ ነው የሚያስተላልፉት መልእክት ወይም ምክር ካለዎት እንዲሁም ስለ ቤተሰብ ስለ ልጆችዎም ቢነግሩ። መጀመሪያ ወላጆች በትምህርት በጣም የሚያምኑ ነበሩ። የመጀመሪያ ልጅ ነኝ። ከአስር ልጆች ውስጥ የመጀመሪያ ልጅ ነኝ እና የዩኒቨርሲቲ ዲግሪስ በስቀበል አባቴ እዛ ተጋብሶ ስለነበረ ያን ሳይ በጣም ከር ደስ ያለው ከዚሱ ከልጆቼ ቢያንስ አንድ ዲግሪ ሊኖር ይገባል ብሎ ስለዚህ ወንድሞቼ እና እህቶቼ ቢያንስ አንድ ዲግሪ አላቸው። ሁለቱ ወኪሞች ናቸው። አንዱ ልጅ ሎጂስት ነው። እንደዚህ እያለ ይሄዳል። ከዛም ልጆቼ አራት ልጆች አሉ። ሁሉም በሳይንስ ኤሪያ ነው የተሰማሩት። አንደኛዋ ማይክሮባዮሎጂስት ነች። ሁለተኛዋ ኢንዱስትሪያል ኢንጂነር ነች። ሶስተኛው ኮምፒውተር ኢንጂነር ነው። አራተኛው አሁን ዩኒቨርሲቲ ኢንጂነሪንግ ፋክልቲ ኬሚካል ኢንጂነር ለመሆን ገብታለች። የእኛ ትውልድ እድለኛ ትውልድ ነበር። ስንማር ምንም ችግር አላጋጠመንም። ከሁለተኛ ደረጃ ጀምሮ ዩኒቨርሲቲ እስክንገባ ድረስ አዳሪ ሆነን ልብሳችን እየታጠበ ነበር እንመጣለን። ምግባችን
በግብርና ስራዎችና እንዲሁም በወጣቶችና በሴቶች ዙሪያ እየተንቀሳቀሰ ያለ ማህበር ነው። በፕሮግራሙ ላይ አስተያየት ልታደርሱኝ ለምትፈልጉ በኢሜል አድራሻ helina@ebstv.tv ወይም ደግሞ በፌስቡክ ገጽ ሁስሁ አርያሰ ብላችሁ ብትገቡ ልታገኙ ትችላላችሁ። helina አዘዘ ነበርኩኝ። ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።